ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከሰዓቱ ዜናዎች ጋር ሸዊት አብርሃም። በቅድሚያም ዋና ዋናዎቹን፣ በሀገሪቱ ባጋጠመ የኃይል እጥረት የፈረቃ መርሃ ግብር እስከ ሰኔ 30 2011 ተግባራዊ እንደሚደረግ የውሃ መስኖና ኤሌክትሪክ ሚኒስቴር አስታወቀ። ቀዳሚ ወዳደረግነው ዜና እናልፋለን። ሰባኛውን የመምህራን ማህበር ምስረታ በዓል ምክንያት በማድረግ የትምህርት ጥራትን ለማረጋገጥ በአንድ ላይ እንሩጥ በሚል መሪ ቃል የትምህርት አውደ ርዕይ በመቀለ ከተማ ተካሄደ። አውደ ርዕዩ በመምህራንና ተማሪዎች የተሰሩ የፈጠራ ስራዎች የሚቀርቡበትና ተሞክሮ የሚለዋወጡበት ነውም ተብሏል። ደስ ያሸናፊ ተጨማሪ አለው። ሰባኛው የመምህራን ማህበር ምስረታ በዓል ምክንያት በማድረግ የትምህርት ጥራትን ለማረጋገጥ በአንድ ላይ እንሩጥ በሚል መሪ ቃል የትግራይ ክልል መምህራን ማህበር የክልልና ወረዳዎች አመራሮች፣ መምህራን፣ ወላጆችና ተማሪዎች በተገኙበት የትምህርት አውደ ርዕይ አዘጋጅቷል። በአውደ ርዕዩ የተገኙት የትግራይ ክልል መምህራን ማህበር ፕሬዚዳንት አቶ ጌታቸው ሞላ አውደ ርዕዩ በሁሉም ትምህርት ቤቶች በመምህራንና በተማሪዎች የተሰሩ የፈጠራ ውጤቶች የሚቀርቡበትና ተሞክሮ የሚለዋወጥበት ነው ሲሉ ገልጸዋል። ኤግዚቢሽን የከፈትንበት ምክንያት የተለያዩ የፈጠራ ውጤቶች ወደ አንድ ማዕከል አምጥተን የተማሪ ውጤት፣ የአስተማሪ ስራዎች በአግባቡ ወደ ማዕከል መጥተው በጋራ ልምዳቸው የሚለዋወጡበትና ጥሩ መልእክት ሊያስተላልፉበት ይችላሉ ብለን ስላመን አንዱ እንደ ዓላማ እንግበን የተነሳ ነው። የተሞክሮ ልውውጥ እንዲኖርና የተደበቁ የፈጠራ ስራዎች ወደ ደጅ እንዲወጡና እነኛ ወደ ደጅ የወጡት በተማሪዎቻችን በአስተማሪዎቻችን ተቀባይነት ኑሯቸው ትምህርት ቤቶቻችን በዛ ልክ ተሞክሮ ወስደው በተግባር ስራዎቻቸው እንዲሰሩ ለማድረግ ነው እንግዲህ የታቀደው። የፈጠራ ውጤቶችን በአውደ ርዕዩ ይዘው የቀረቡት የተለያዩ መምህራንም ስራቸውን ለሌሎች ከማቅረብም ባለፈ የተሻለ ልምድ እንዳገኙ ገልጸዋል። እንግዲህ በዛሬው ያው የወከልኩት ላንድ ኤንድ አየርባስ የሚል የፈጠራ ስራ ነው ይዤ የመጣሁት። እንግዲህ የተለያየ ተሞክሮ ነው ሼር እያደረግ እንዴት አድርገህ ከአንዱ ሙያ እየወሰደ አገራችን በተለይ ያላትን እጥረት ምን አይነት እጥረት ነው ያላት በሱን ፋና ያው የተሻለ ደረጃ የተሻለ የሳይንስና ፈጠራ ስራዎችን ለማበርከት ነው ዋናው የኤግዚቢሽኑ አላማ ማለት ነው። ይዤ የመጣሁኝ የተለያዩ ከወዳደቁ ተረፈ ምርቶች የተለያዩ ጌጣጌጦች ሰርተናል። ከዛ በይበልጥ ደግሞ የአካባቢያችን ማህበረሰብ ማሽላ በማምረት ይታወቃል እና ይህን ማሽላ ለመውቃትም ለማጠብም ሲቸገር እናያለን። ስለዚህ ይህን የህብረተሰቡ ችግር ለመፍታት በትምህርት ቤታችን ደረጃ የሳይንስና ቴክኖሎጂ ክለብ ተቋቁሟል። ምን ችግር አለ ብለን የማህበረሰባችን ችግር አጥንተን ፕሮፖዛል አውጥተን ይሄ ማሽላ መፈልፈያ እና ይሄ ደግሞ የማሽላ ማጠቢያ ማሽን ሰርተናል። በአውደ ርዕዩ የተካፈሉት ተማሪዎችም እንዲህ አይነት መድረኮች ሌሎች ፈጠራዎችን ለመስራት የሚያበረታታና መልካም ተሞክሮ ያገኙበት መሆኑን ተናግረዋል። ይዘን ነው የመጣ ነው ቬንትሬተር ዣንጥላ ነው። እስካሁን ተሰርቶ አያውቅም። በእርግጥ እንዳጣራ ነው ግን ለሰዎች ጠቃሚ ነው ብለን ስላሰብን ከትንሽ ለመጀመር ነው ያሰብነው። ካሁን በፊት ባንሰራ ይህንን ለመጀመሪያ ጊዜ ሰርተን ለህዝብ አገልግሎት እንዲውልና በፋብሪካዎች እንዲሰራ እንፈልጋለን። ብዙ ጥቅም አለው። ለምሳሌ አሁን ይሄ ኤግዚቢሽን ባይኖር ነው ሶስታችን እዚህ ተገኝተን ይህን ለመስራት አንበቃም ነበር ማለት ነው። ደግሞ እኛን የሚረዱን ብዙ መምህራን አሉ። በዚህ ወቅት እነሱ ማመስገን እፈልጋለሁ። አሁን የሰራ ነው እኛ ሶፍትዌር ነው። እሱ ደግሞ ስለ ኦንላይን ባስ ቲኬት ቡኪንግ ሲስተም ነው። ይሄ ማለት ደግሞ እንዴት ነው ኦንላይን ሆነን የባስ ቲኬት የምንቆርጠው ነው። የሌሎችንም ስናይ ሌላ ነገር የሆነ እንትን ማለት ሞሪቪት ያደርገናል ብዬ አስባለሁ። እና ሌላ ከዚህ ሌላ ጥሩ በመስራት ደግሞ ሌላ እንሰራለን ብለን እናስባለን። በአውደ ርዕዩ በመምህራን ማህበር ስራዎች ላይ ያተኮሩ የተለያዩ ጥናታዊ ጽሁፎች ቀርበዋል። የአክሱም ሐውልትና ተያያዥ ቅርሶች ከተጋረጠባቸው አደጋ ለመታደግ መንግስት ከሚመለከታቸው አካላት ጋር ተቀናጅቶ መስራት እንዳለበት የዘርፉ ምሁራን ገለጹ። የስልጣኔ መገለጫ የሆኑት እነዚህ ቅርሶች ሁሉም በኃላፊነት መንፈስ ከጥፋት ሊታደጋቸው ይገባልም ተብሏል። ሙሉ ብርሃን ግዳይ ተጨማሪ አለው። በዓለም የቅርስ መዝገብ የሰፈሩና የዓለም ሀብት የሆኑትን የአክሱም ሐውልቶችና ሌሎች ተያያዥ ቅርሶቻችን ከተጋረጡባቸው አደጋዎች ለመከላከል መንግስት ጊዜ ሳይሰጥ መስራት እንዳለበት ከድምፅ ወያኔ ቴሌቪዥን ጋር ቆይታ የነበራቸው የተለያዩ ምሁራንና የመንግስት አመራሮች ተናገሩ። ከቱሪዝም
እና የቅርስ ጥበቃ ባለስልጣን ከላይ እስከ ታች ላይ ያሉ በእንደዚህ አውደ ጥናቶች የምሁራን እየተጋበዙ የምሁራን ሐሳብም ወደ ተግባር እየተቀየረ ወደ ፕላን እየተቀየረ እየተሰራ መሄድ ያስፈልጋልና ስለዚህ የተቀናጀ ስራ ነው የሚያስፈልገው። የፌደራል ሚኒስቴር መስሪያ ቤት እና ፌደራል መንግስት ለሐውልቱ በቂ የሆነ ትኩረት ሰጥቶታል የሚል ድምዳሜ የለኝም። ትኩረት ስላልተሰጠው ነው እንጂ ትኩረት ቢሰጠው ኑሮ ከአደጋ ቶሎ ወጥቶ ወደ ጥገና ገብቶ ሌላ አጀንዳ ላይ ሌላ ስራ ላይ መስራት እንችል ነበር የሚል ሀሳብ ያለ። የኢትዮጵያ መንግስት ማድረግ ያለበት ባለሙያዎችን በማስተባበር በኩል ዓለም ራሱ እንዲያውቀው የሚመለከተው ዩኔስኮ አለ ለምሳሌ፣ ዩኔስኮም እንዲያውቀውና ቴክኒካል የሆነ ድጋፍ እንዲሰጥ ማስተባበር ይቻላል። አሁን ሐውልቶችን እያሰብን ያለ ነው የመደርመስ አደጋ ካጋጠመ ለማንሳቱ ከባድ ነው በሚል ስጋት ነው እንጂ ሌሎችም ቅርሶች ብዙ ስጋት ተደቅኖባቸዋል። እነዚህ ቅርሶች የሁላችንም ሀብትና የስልጣኔያችን መገለጫ በመሆናቸው ሁሉም በባለቤትነት ስሜት ኃላፊነቱን ሊወጣ እንደሚገባውም አስተያየታቸውን ሰጥተዋል። እንደ ኢትዮጵያ መንግስት እንዳለ ሆነው የዓለም አቀፍ ማህበረሰብም ይሄ የዓለም ቅርስ ነው በዩኔስኮ እስከተመዘገበ ድረስ፣ ስለዚህ የዓለም ማህበረሰብም እዚህ አካባቢ ላይ ማገዝ የሚገባውን ነገር ማገዝ ይጠበቅበታል ብዬ ነው የማስበው። የጥፋቱ ኮንሲኮንስ ይታወቃል። ዓለም ያውቀዋል፣ እኛም እናውቀዋለን፣ ኮሚኒቲውም ያውቀዋል። ኮሚኒቲ አሁን በግንዛቤ ደረጃ ያውቀዋል። አሁን ማስተርፒስ ኦፍ ሂማን ክሪኤቲቭ ጀነስ ተብሎ የሰው ልጅ ከፍተኛ የፈጠራ ውጤት እንዲሁም ደግሞ በሰው ልጅ ታሪክ ከፍተኛ የአንድን ታሪክ ወሳኝ ምዕራፍ ተብሎ ነው የተመዘገበው። ስለዚህ እነዚህን ቅርሶች ሲጠፉ ያው እነዚህ ነገሮች ጠፉ ማለት ነው። ስለዚህ ምንድን ነው መደረግ ያለበት? አሁንም እኛ ማስተባበር አለብን። ቴክኒካዊ ድጋፍ ከሚመለከተው አካል እንዲመጣ ማድረግ አለብን። በአሁኑ ወቅት ዘመናትን የተሻገሩ የአክሱም ሐውልቶችና ሌሎች ቅርሶች የመውደቅና የመፍረስ አደጋ ተጋርጦባቸው እንደሚገኝና አስቸኳይ ጥገና እንደሚያስፈልጋቸው የዘርፉ ምሁራን ተናግረዋል። ከትግራይ ክልል የተውጣጡ የጤና ተቋማት አመራሮችና ባለሙያዎች የተሳተፉበት ኮንፈረንስ በመቀለ ከተማ ተካሄደ። በኮንፈረንሱ መክፈቻ ስነ ስርዓት ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት በክልሉ በርካታ የጤና ተቋማት የመሰረተ ልማትና የሕክምና መስጫ ቁሳቁሶች እጥረት አለባቸው። በተቋማቱ የሚንቀሳቀሱ የጤና ባለሙያዎችም ለስራቸው የሚመጥን ደሞዝና ጥቅማጥቅም እንደማያገኙ ተናግረዋል። የጤና ተቋማትን የመሰረተ ልማትና የባለሙያዎች የጥቅማጥቅም ችግር ደረጃ በደረጃ ለመፍታት የክልሉ መንግስት የድርሻውን እንደሚወጣም ገልጸዋል። የትግራይ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር ሀጎስ ጎዲፋይ በበኩላቸው በባለሙያዎቹ ለቀረቡት ጥያቄዎች አፋጣኝ ምላሽ እንዲያገኙ እንሰራለን ብለዋል። በኮንፈረንሱ ከክልሉ 52 ወረዳዎች የተውጣጡ ከ2000 በላይ የጤናው ዘርፍ ስራ ኃላፊዎችና ባለሙያዎች እንዲሁም የጤና ሚኒስትር እና ሌሎችም የፌዴራል መንግስት አመራሮች ተሳትፈዋል። ህዝባዊ ወያነ ሓርነት ትግራይ ህወሓትንና የኤርትራውን ህዝባዊ ግንባር ሓርነት ኤርትራ ህገ አይን ግንኙነት ከፍ ለማድረግ ታሳቢ ያደረገ እንቅስቃሴ ተጀመረ። የተጀመረውን የህዝብ ለህዝብ ግንኙነት በድርጅቶቹን በኩል በማጠናከር የሁለቱን አካባቢ ህዝቦች ተጠቃሚ ለማድረግ ታሳቢ ያደረገ እንቅስቃሴ መጀመራቸውን የሴሌብሪቲ ኤቨንት አዘጋጆች አሳውቀዋል። አዘጋጆቹ በድርጅቶቹ መካከል የቆየውን አለመግባባት ለመፍታት ታሳቢ ያደረገ ደብዳቤ ወደ ሁለቱም ድርጅቶች አስገብተናል ያሉ ሲሆን ከድርጅቶቹም ጥሩ ምላሽ ማግኘታቸውን ነው በሰጡት ጋዜጣዊ መግለጫ ያሳወቁት። የህዝብ ለህዝብ ግንኙነቱ እንዲጀመር ከአራት ዓመት በፊት እንቅስቃሴውን እንደጀመሩት የገለጹት የሴሌብሪቲ ኤቨንት አዘጋጆች ከወራት በፊት ይህ እውን በመሆኑ አሁን የቀረው ድርጅቶቹን ማግባባት ነው ብለዋል። የኢትዮጵያን መንግስት በማካተት የድርጅቶቹን አመራሮች በማወያየት ችግሩን ለመፍታት እንሰራለን ነው ያሉት። ድርጅቱ በሁለቱም መካከል የነበረውን ግንኙነት አጥንቶ ለሁለቱም የፖለቲካ አመራሮች መስጠቱን ያሳወቀ ሲሆን ይህን ታሳቢ ያደረገ ችግር ፈቺ ውይይት ለማድረግም እንዳቀደ ገልጸዋል። የዘገበው ባልደረባችን ፍቅሩ ወልዱ ነው። በሀገሪቱ የተከሰተው የኃይል መቆራረጥ በኢኮኖሚና ኢንቨስትመንት እንቅስቃሴ ላይ ጉዳት እያደረሰ መሆኑን በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል ከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ገለጹ። ጉዳዩ የሚመለከተው አካል ይፋዊ ምላሽ በመስጠት የዜጎችን መረጃ የማግኘት መብት ማክበር እንዳለበት ዶክተር አብርሃም ተከስተ አክለው ገልጸዋል። ሮቤል ለገሰ ተጨማሪ አለው።
በቅርቡ በአገሪቱ እያጋጠም ያለው የኃይል መቆራረጥ የአገሪቱን የኢኮኖሚ እንቅስቃሴና ኢንቨስትመንቱን እየጎዳው እንደሚገኝ በምክትል ርዕሰ መስተዳደር ማዕረግ የትግራይ ክልል ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ይገልጻሉ። የኤሌክትሪክ ኃይል መቆራረጡ ኢንቨስትመንቱን፣ ኢንዱስትሪውን፣ አጠቃላይ ኢኮኖሚ እንቅስቃሴውን ይጎዳዋል። ኦልሬዲ እየጎዳው ነው ያለው። አንዳንድ ትልልቅ ፋብሪካዎች እንዲቆሙ ተደርጓል። ይሄ ማለት እድገት ይቀንሳል፣ የኢኮኖሚ እንቅስቃሴ ይቀንሳል፣ የኮንስትራክሽን እንቅስቃሴ ይቀንሳል፣ የስራ እድልም በዛው ልክ ይቀዛቀዛል ማለት ነው። እና እያየው ነው ሊያደርሰው የሚችለው አሉታዊ ተጽዕኖ ኦልሬዲ እያየ ነው። ችግሩ ከተከሰተበት ቀን አንስቶ በትግራይ ክልል ያለውን የኤሌክትሪክ ኃይል መቆራረጥ አስመልክተን መረጃ ለማግኘት ያደረግነው ጥረት አለመሳካቱን ተከትሎ ዶክተር አብርሃም ዜጎች መረጃ የማግኘት መብታቸው ሊከበር ይገባል፣ የሚመለከተው አካልም ሳይዘገይ ማብራሪያ ሊሰጥበት ይገባልም ብለዋል። የኤሌክትሪክ ኃይል መቆራረጥ እንዳለ እኔም ታዝቤያለሁ፣ አይቻለሁ። በጣም ተደጋጋሚ የኤሌክትሪክ ኃይል መቆራረጥ ነው ያለው። በጣም ከዚህ በፊትም ለየት ያለ ነው ያለው። ምክንያቱ የሚመለከተው አካል በኦፊሴል ማብራራት አለበት፣ መግለጫ መስጠት አለበት። እኛም እየጠየቅን ነው። ከእኛም በላይ ግን ዜጎች ይህንን በተመለከተ መረጃ የማግኘት ትክክለኛ መረጃ የማግኘት መብት አላቸው። ስለዚህ የሚመለከተው አካል መግለጫ ይሰጣል ብዬ ነው የምጠብቀው ሳይዘገይ። ዶክተር አብርሃም አክለውም የሚመለከተው አካል የሚሰጠው ይፋዊ መግለጫ መቆራረጡ የሚያስከትለውን ጉዳት መቀነስ እንደሚያስችልም ጠቁመዋል። አንደኛ ግልጽነት መፍጠር ነው። ምን ያህል ነው የኃይል መቆራረጡ? የሚመለከተው ማን ነው? የማይመለከተው ማን ነው? ለምን ያህል ጊዜ ይዘልቃል? መቼ ይፈታል? ወዘተ ግልጽ መረጃ መምጣት አለበት። ይሄ ከታወቀ ሁሉም መንግስትም፣ የግል ኩባንያዎችም፣ ዜጎችም ይህን መሰረት አድርገው ይዘጋጃሉ፣ ያቅዳሉ እና ሊደርስ የሚችለው ጉዳትም ለመቀነስ ያስችላል። ሁሉም ተዘጋጅቶ ከጠበቀ አሁን ጨለማ ላይ ሆነን ነው ምን ሊሆን ይችላል አይታወቅም። በተለይ ይሄ ለግሉ ባለሀብት፣ ለአምራቾች፣ ለነጋዴዎች ትልቅ ጉዳት ነው እያደረሰ ያለው እና ትክክለኛ መረጃ በአጭር ጊዜ ይሰጣል ብዬ እጠብቃለሁ። በሀገሪቱ ባጋጠመው የኃይል እጥረት ምክንያት የፈረቃ መርሃ ግብር እስከ ሰኔ 30/2011 ተግባራዊ እንደሚደረግ የውሃ መስኖና ኤነርጂ ሚኒስቴር አስታወቀ። ኢትዮጵያ የኤሌክትሪክ ኃይል የማመንጨት አቅሟ 4000 ሜጋዋት የደረሰ ቢሆንም ለሀገር ውስጥ ፍጆታ ብቻ የሚያስፈልጋት 2500 ሜጋዋት ነው። ነገር ግን አሁን ከሁሉም የኃይል ማመንጫ ግድቦች እየመነጨ ያለው የኃይል መጠን 1400 ሜጋዋት ብቻ መሆኑን ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገልጸዋል። ፍቅሩ ወልዱ ተጨማሪ አለው። ከመጋቢት አንድ ጀምሮ በመላ ሀገሪቱ ተደጋጋሚ የሆነ የኃይል መቆራረጥ ችግር ሲታይ ቆይቷል። ይህን ተከትሎም ፋብሪካዎች በሙሉ አቅማቸው ማምረት እንዳልቻሉ በተለያዩ አጋጣሚዎች ሲገልጹ ቆይቷል። ችግሩ ሰፋ ብሎ መታየቱን ተከትሎ የውሃ መስኖና ኤሌክትሪክ ሚኒስቴር ዛሬ ጋዜጣዊ መግለጫ እንዲሰጥ አስገድዶታል። የዚህ ሁሉ ችግርም ባለፈው ክረምት የኃይል ማመንጫ ግድቦች በቂ ውሃ ለመያዛቸውን ተከትሎ ያጋጠመ እንደሆነ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግሯል። በዚህ በ2011 ዓ ም በኃይል ማመንጫ ሪዘርቫሮች ላይ ማለትም በግድቦች ውስጥ የያዝናቸው የውሃ መጠን ኤሌክትሪክን ለማመንጨት ከወትሮው ያነሰ መጠን ስለደረሰ በብዙ ቦታዎች የኃይል መቆራረጥና እንደዚሁም ደግሞ በበቂ ሁኔታ ያለመስጠት ችግሮች በአሁኑ ጊዜ ተከስተዋል። እሳቸው እንዳሉት እስከ ሰኔ 30 ማለትም ከዚህ በኋላ ለአንድ ወር ተኩል የሚቆይ የሶስት ፈረቃ ፕሮግራም ወጥቶ ተግባራዊ እየተደረገ ነው። የተወሰነ ፈረቃ መጠቀም ግድ ይላል። ካታጎራይዝድ የሆኑ ወይም ደግሞ ትልቅ የኃይል ፍላጎቶች ያለበት ሰዓት ተለይቷል። ከጠዋቱ 11 ሰዓት እስከ 5 ሰዓት የሚባል አንድ ካታጎሪ፣ ከሁለተኛው ከ5 ሰዓት እስከ ከሰዓት በኋላ 10 ሰዓት፣ ሶስተኛው ከ10 ሰዓት እስከ ምሽቱ 4 ሰዓት ያሉ እነኚህ የከፍተኛ ኃይል ፍላጎት ያለባቸው ጊዜዎችን በማየት የሚጎድለውን የኃይል መጠን ለማከፋፈል ተሞክሯል። የፈረቃ ፕሮግራሙ ከዩኒቨርሲቲዎች፣ መድኃኒት ፋብሪካዎችና የንጹህ መጠጥ ውሃ አቅራቢ ተቋማት በስተቀር በሁሉም ተግባራዊ ይደረጋል ነው ያሉት። በተለይም የሲሚንቶ የብረታ ብረት ፋብሪካዎችና የድንጋይ ወፍጮ ስራ ላይ የተሰማሩ የችግሩ ገፈት ቀማሽ ሆነው ይቆያሉ ብለዋል። ፕሮግራም አለ። ያም ፕሮግራም ለምሳሌ በሲሚንቶ ፋብሪካ በ50% ሂሳብ
15 ቀን ይሰራሉ። 15 ቀን ደግሞ ስዊች ኦፍ አድርገው ሌሎች የጥገና ስራዎች እንዲሰሩ የሚደረግበት። ይህ የኃይል መቆራረጥ ችግር ወደ ውጭ የሚላከው የኃይል አቅርቦትም እንዲቀንስ ያስገደደ ሲሆን ይገኝ ከነበረው አመታዊ 86 ሚሊዮን ዶላር ገቢም ላይ ጫና የሚያሳድር ይሆናል። አሁን ላይ ኢትዮጵያ 2500 ገደማ የኃይል አቅርቦት የሚያስፈልጋት ሲሆን ከሁሉም የኃይል ተቋማቶቿ እያገኘች ያለችው ግን 1400 ብቻ ነው፣ ወይም ልዩነቱ ከ1100 ሜጋዋት በላይ ነው። ችግሩ በስፋት የታየበት የሀገሪቱ ግዙፍ የኃይል ማመንጫ ግልገል ግቤ 3 አምና ከነበረው ተመሳሳይ ወቅት የውሃ ሙሌት በ15 ሜትር ዝቅ ያለ ነው። አሁን ላይ መጠቀም የሚቻለው ካለው ከፍታ 18 ሜትሩን ብቻ መሆኑን ሚኒስትሩ አብራርቷል። ቆቃና መልካ ዋከናም ተመሳሳይ ችግር አለባቸው። ጣና፣ ተከዜና ፊንጫ በቂ ውሃ በመያዛቸው በሙሉ አቅማቸው እያመነጩ ነው ብሏል። ተከዜም ሬሌቲቭሊ እንግዲህ በቅርብ ጊዜ የተሰራ ነው። እሱ በዚህ ዓመት ከፍተኛው ደረጃ ላይ ደርሶ ነበር። ቀደም ባሉት ወራት የተወሰኑ ተርባይኖች ከስራ ውጭ ነበሩ። አሁን ግን ሙሉ በሙሉ ታድሰው ሙሉ በሙሉ አገልግሎት እየሰጠ ያለበት ሁኔታ ነው ያለው። አሸጎዳ ላይ ያለው ችግር ተፈቶ የክፍያና የኦፕሬሽንና ማኔጅመንት ላይ የነበረው ኮንትራክተር ጋር ችግር ነበር፣ ግን ተፈቶ እሱም ወደ ስራ ገብቷል። በሀገሪቱ በአማካይ በየአመቱ የሚያድገው የኃይል ፍላጎትም ዘንድሮም እንደ ከዚህ ቀደሙ በ13% አድጓል። ይህ ተጨማሪ ፍላጎትም ችግሩን ማባባሱን ዶክተር ኢንጂነር ስለሺ በቀለ ተናግሯል። ተመልካቾቻችን፣ ዜናዎቻችንን እዚህ ላይ አበቃን። ከቀሪው የጣቢያችን ፕሮግራሞች ጋር መልካም ቀን።